በዘንድሮ የታይም መጽሄት ላይ ስሟ የሰፈረው የአርቲፊሻል ኢንተለጀንስ ንግስት የሆነችው ኢትዮጵያዊት ሰላም ሰላም ውድ የተከበራችሁ የሁሉ ዴሊ ቤተሰቦቻችን እንደምን ቆያችሁልን ሰላምታችን በያላችሁበት የዓለም ዳርቻ ሁሉ ይድረስልን እያል ዛሬም እንደተለመደው አዝናኝና ቁም ነገር አዘል በሆነ ቪዲዮ ተመልሰ መተናል በዛሬው ዝግጅታችን የአለም አቀፍ መገናኛ ብዙሃንን ዘገባ በራሷ እየተቆጣጠረችው ና በዘንድሮ የታይም መጽሄት ላይ ስሟ የሰፈረው የአርቲፊሻል ኢንተለጀንስ ንግስት የሆነችውን ኢትዮጵያዊት ሴትን የምናስታውቃችሁ ይሆናል ይቺ ዓለማችን አሉኝ ከምትላቸው ተመራማሪዎች መካከል አንዷና ዋንኛው የሆነችው ድንቅ ተመራማሪ ማን እንደሆነች የት እንደተወለደች ና አሁን ላይ ኑረዋ የት እንደሆነ ስለ አስተዳደጓ ምን ምን ስራዎችን እንደምትሰራ ለአለም ሀገራት በዘርፉ ምን ምን አዳዲስ ግኝቶችን እንዳበረከተች ከተለያዩ አለም አቀፍ ድርጅቶች የተበረከተላት ሽልማቶች ምን እንደሆነ እንዲሁም ወደ ትውልድ ሀገሯ ኢትዮጵያ ተመልሳ በዚሁ ዘርፍ ልትሰራቸው ያሰበቻቸውን ትላልቅ ስራዎችን የምንመለከት ይሆናል እስከ ፍጻሜው አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው በቅድሚያ ላይ ግን ለቻናላችን አዲስ ከሆናችሁ ቻናላችንን ሰብስክራይብ ቪዲዮንም ላይክ በማድረግ ቤተሰቡን ይቀላቀሉ ሀገራችን ኢትዮጵያ ያፈራቻቸው ዛሬ ላይ አለም የምትኮራባቸው ለዓለም ሀገራት መፍትሄና አዳዲስ ግኝቶችን እያስገኙ ያሉ በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያን ይገኛሉ ታዲያም እነዚህ የኢትዮጵያ ጀግኖችና ምሁራን ለሀገራቸው ኢትዮጵያም የደረሱበትን ግኝቶችና የምርምር ውጤታቸውን ለትውልድ ሀገራቸውም እያጋሩ እንዲሁም የተለያዩ ድጋፎችን እያደረጉም ይገኛሉ ታዲያም በዛሬ ፕሮግራማችን ልናስቃኛችሁ የወደድ ነው ከነዚህ ምሁራ መካከል አንዷ ና ዋንኛዋ የሆነችውን በዘንድሮ የታይም መጽሄት ላይ ስሟ የሰፈረው የአርቲፊሻል ኢንቴለጀንስ ንግስት ኢትዮጵያዊት ሴትን የምናስታውቃችሁ ይሆናል ችን ቆዩ በአለማችን ላይ ገናና ስም ካላቸው ኮምፒውተር ሳይንቲስቶች መካከል አንዷ የሆነችው ዶክተር አወባ ብርሃኔ የተወለደችው በሀገራችን ኢትዮጵያ ሲሆን ለቤተሰቦቿም ሴት ልጅ እሷ ብቻ ነበረች አዋ በልጅነቷ በትምህርቷ በጣም ጎበስ ተማሪ ከሚባሉት ተማሪዎች መካከል አንዷ የነበረች ሲሆን በተለይም ወላጅ አባቷ በትምህርቷ ጎበስ ተማሪ እንድትሆን ይደግፏት እንደነበር በመናገር ነገር ግን ወላጅ እናቷ ደግሞ ሴት ልጅ ወደ ማጀት ይሏት ነበር በአንድ ወቅትም በሚያሳዝን ሁኔታ ጥንካሬዋና ና ብርታቷ የነበሩት ወላጅ አባቷ በዘጠኝ አመቷ ከዚህ አለም በሞት ሲለዩት ሁሉም ነገር ከባድ ና አስቸጋሪ እንደሆነባት ትናገራለች ነገር ግን አባቷ በህይወት እያሉ የሚፈልጉት እሷ በትምህርቷ ጎበዝ እንድትሆን ስለነበር አባቷ ከእሷ የሚፈልጉትን ሁሉ ማድረግ ጀመረች በመቀጠልም አበባ የሁለተኛ ደረጃ ትምህርቷን በማጠናቀቅም ባህርዳር ዩኒቨርሲቲ በመግባት የፊዚክስ ትምህርትን ማጥናት ጀመረች ዩኒቨርሲቲ በነበረችበት ጊዜም በትምህርቷ ጠንካራና ጎበዝ ተማሪ ስለነበረች ስትመረቅ በአይርላንድ ነጻ የትምህርት እድል አገኘች ከዚያም ወደ አየርላንድ በማቅናት ትምህርቷን በማድረግ በማጠናቀቅ ዶክተር አባ በአየርላንድ በሚገኘው የሞዚላ ፋውንዴሽን የሰው ሰራሽ አስተውሎት ከፍተኛ አማካሪና በደብሊን ኮሌጅ በረዳት ፕሮፌሰርነት ማገልገል ጀመረች በመቀጠልም የሰው ሰራሽ አስተውሎት ወይም አርቲፊሻል ኢንቴለጀንስ የመረጃ ስርዓት መመዘኛ ሞዴልን ማስተዋወቅ የቻለች አስገራሚዋ ኢትዮጵያዊ ተመራማሪ ለመሆን በቃች የዓለማችን ታዋቂ ከሆኑ ኮምፒውተር ሳይንቲስቶች መካከል አንዷ የሆነችው ዶክተር አወባ ብርሃኔ ጠንካራና ጀግና ሳይንቲስቶች መካከል አንዷና ዋንኛዋ ናት ነዋሪነቷን በአይርላንድ ደብሊን ያደረገችው ይቺ ኢትዮጵያዊት ሳይንቲስት በተለይ በአንድ ወቅት መነጋገሪያ ያደረጋት የማሳቹሴትስ ኢንስቲቱት ኦፍ ቴክኖሎጂ ኤምአይቲ 8 ሚሊዮን ሚሊየን ምስሎችን እንዲያጠፋ ያደረገውና የዓለም አቀፍ መገናኛ ብዙሀንን ዘገባ የተቆጣጠረው ጥናቷ ነበር ይቺ ኢትዮጵያዊ ተመራማሪ በሰው ሰራሽ አስተውሎት የመረጃ አወሳሰድ እና ማበልጸጋ ውስጥ የሚገኙ መረጃዎች ከወገንተኝነት ነፃ እንዲሆኑ የሚያስል ምርመራ ይፋ ማድረጓ የተገለጸ ሲሆን የሰው ሰራሽ አስተውሎት የሚበለጽገው ከትላልቅ የመረጃ ስብሰባዎች ከኢንተርኔት ና ከመሰል ስብሰባዎች ከተወሰዱ መረጃቸ መሆኑን ተመራማሪዋ ገልጻለች ይህም ግለሰቦች የግል ፍላጎታቸውን በሰው ሰራሽ አስተውሎት ስልታዊ በሆነ መንገድ ሊያስተላልፉ እንደሚችሉ በመጥቀስ በዚህም በሰው ሰራሽ አስተውሎት ዘነኝነትና ወገንተኝነት ሊስተዋልባቸው እንደሚችልም ተመራማሪዋ ታስረዳለች ተመራማሪዋ ይፋ ያደረገችው የሰው ሰራሽ አስተውሎት መረጃ መዘኛ ሞዴል መረጃዎች ሚዛናዊነትን ያገናዘቡ መሆናቸውን ይተነትናሉም ተብሏል ነገር ግን ሞዴሉ አስተማማኝና ዘላቂ አይደለም የምትለው ዶክተር አባ ያዘጋጀችው ሞዴል ዋጋው ውድ በመሆኑ ዝቅተኛ የእድገት አቅም ባላቸው ሀገራት ተግባራዊ ለማድረግ አስቸጋሪ መሆኑን ትገልጻለች አለም አሉኝ ከምትላቸው የኢትዮጵያ የዘር ሀረግ ያላቸው ኮምፒውተር ሳይንቲስቶች መካከል አንዷ የሆነችው ዶክተር አወባ የቋንቋ የስነ ልቦና የፍልስፍና የኮምፒውተር ሳይንስ የአንትሮፖሎጂ ና የአርቲፊሻል ኢንቴልጀንስ ባለሙያ ስትሆን በኤአይ እጅግ ተጽዕኖ ፈጣሪ ከሆኑ አንዷ ተብላ የተመረጠች ሲሆን እንዲሁም ደግሞ በኮምፒውተር ቪዥን ፈጠራ ቬንቸር የተባለ ሽልማት አግኝታለች ይህ ብቻም ሳይሆን ተመራማሪያ በሆል ኦፌም በመቶ ብሩ የኤአይ ባለሙያ ሴቶች ዝርዝር ውስጥ መግባት ችላለች በኤአይ ዘርፍም በአፍሪካ ተጽዕኖ ፈጣሪ ከሆኑ 8 ባለሙያዎች መካከል አንዷ ናት ከሽልማቶቹ ዋና ዋናዎቹን ጠቀስን እንጂ ያገኘቻቸው ሽልማቶችና እውቅናዎች በርካታ ናቸው ለእሷ ግን ትልቅ ዋጋ ያለው ቅስበት የፒኤችዲ መመረቂያ ጽሁፏን አቅርባ ያጠናቀቀችበት ጊዜ እንደሆነም በተለያየ ጊዜ በሰጠችው ኢንተርቪው ላይ መግለጽ ችላለች አሁን የምሰራው ስራ በጣም የምወደውና መስራት የምፈልገውም ነውም ትላለች ስራዋን በዋናነት አይምሮን አካባቢን ማህበረሰብን ባህልን ታሪክን መረዳት ከዚያም ፈትሾ መተቸትን ያካትታል የዶክተሬት መመረቂያ ጽሁፋን በዚሁ ላይ የሚያተኩር ሲሆን የመመረቂያ ጽሁፋን ምክር ሀሳብም ከ 8 በላይ ጋዜጠኞች ዘግበውታል ታዲያም ዶክተር አዋባ 8 ሚሊየን ምስሎችን እንዴት ሰረዘችው ለሚለው ጥያቄ መልሱ የጥናቱ ትኩረት ለማሽን ለርኒንግ የሚገቡ ምስሎች ያላቸውን ክፍተት ማሳየት ነው እነዚህ ምስሎችም ወደ 80 ሚሊዮን የሚጠጉ ሲሆኑ ከምስሎቹ ጋራ ተያይዞ የሚወጡ አገላለጾችን አበባ በጥናቷ ፈትሻዋለች እሱም መረጃው ከየት ነው የሚመጣው በእነዚህ ምስሎች ሰዎች ባህሎች ቡድኖች እንዴት ነው የሚወከሉት የሚለውን መፈተሽ መተቸትና ችግሩን አንጥሮ ማውጣት የእሷ ስራ ነው ዶክተሯ የጥናቱን ውጤትም እንዲህ ስትል ትገልጸዋለች በጣም አስቀያሚ ጾተኛ ዘነኝነት ክብረነክ አገላለጾችን የያዘ ሲሆን እንዲሁም ደግሞ ስለ ጥቁሮች አጸያፊ አገላለጾችን ይዟልም ትላለች ከዶክተር አበባ ግኝት በኋላ ኤምአይቲ ዳታ ሴቱን ከላይብረሪ ብዙ ምስሎችንና መጽሐፎችን ያጠፋ ሲሆን ጥቅም ላይ እንዳይውሉም አድርጓል የአይቲ እነዚህ መረጃዎችን ማጥፋቱ ለዶክተር አዋባ እንደ ትልቅ ስኬት ይወሰዳል ተመራማሪዋ እንደምትለው ፌስቡክ ጎግል ኔትፍሊክስ ና ሌሎችን መተግበሪያዎች መረጃን የሚመግቡት በማሽን ለርኒንግ መሆኑን በማስረዳት ፍትሐዊ አገልግሎት እንደማይሰጡም ትገልጻለች ለዚህም ዶክተር አውባ ምሳሌ የምታደርገው ጎግልን ነው ጎግል ጂኤፍቲ 300 የሚባል የምስሎችን ማብራሪያ የሚያሰለጥን ዳታ ሴት ያለው ሲሆን ይህ ዳታ ሴት ምን እንደሆነ ግን ጎግል ይፋ አላደረገም ትላልቅ የቴክኖሎጂ ተቋማት ዳታ ሴታቸውን በቤተ ሙከራ ሸሽገዋል በማለት የመረጃ ግልጸኝነት መኖር እንዳለበትም ትገልጻለች ባለፉት 15 አመታት ማሽን ለርኒንግ በጣም ትልቅ ዘርፍ ሆኗል ዶክተር አዋ እንደምትለውም ለዚህ ምክንያቱ ብዙ ዳታ በቀላሉ በበኝነመረብ መገኘ ነው ነገር ግን በዚህ ቴክኖሎጂ ላይ ሙሉ እምነት መጣል እንደማይቻል ዶክተር አባት አስረዳለች በማሽን ለርኒንግ ምንም ያህል አስደናቂና አስደማሚ ሞዴል ብንሰራም የሰውን ባህሪ መቼም ቢሆን ሙሉ በሙሉ መተንበይ እንደማይቻል መገንዘብ አለብንም ትላለች በተጨማሪም ተመራማሪዋ ተቺና ተጠራጣሪ መሆን አለብን ሁሉም አርቲፊሻል ኢንተለጀንስ ትክክለኛ ነው ብለን መገመት የለብንም ትላለች ዶክተር አባ ነገሩን ወደ ሀገሯ ኢትዮጵያ ስታመጣውም ተመራማሪዋ በኢትዮጵያ በዋነኝነት የሚያሰጋት የግል መረጃ አጣባበግ ግንዛቤ አለመኖር እንደሆነ በመናገር ይህ የግል መረጃ ሲለቀቅ ግዙፍ የቴክኖሎጂ ተቋሞች ሀርቨስት ያደርጉታል ትላለች ከዚያም ሰዎችን ለማግለል ና ለመጉዳት እንደሚውል በመግለጽ በበይነ መረብ የሚለቀቀው መረጃ ከተለቀቀ በኋላ እንደማይጠፋና እየተንሳፈፈ እንደሚቆይ ማወቅ አለብን ሌላው ጥንቃቄ ልንወስድ የሚገባው ነገርም የራስን ምስል ወይንም ሰልፊ በዘፈቀደ መለጠፍ ማቆም አለብንም ትላለች ታዲያ ሚቺ ድንቅ ኢትዮጵያዊት የኮምፒውተር ሳይንስ ተመራማሪ ገና ከዚህ የበለጠ ትላልቅ ህልሞች እንዳሏት በመግለጽ እንደሷ መሆን ለሚፈልጉ ጥቁር አፍሪካውያንን መርዳትና አስፈላጊውን እንክብካቤ ማድረግ እንደምትፈልግም ትገልጻለች የተመራማሪዋ ቀጣይ ቅድም በአዲስ አበባ ዩኒቨርሲቲ እየተቋቋመ ያለውን የኮግኒቲቭ ሳይንስ ክፍልን መደገፍ ሲሆን አንድ ሁለቴም በዩኒቨርሲቲ ግብዣ ሌክቸር ሰጥታለች የአሁኑ ጥናቴ በሌሎች ሀገሮች ተመክሮ ላይ የተመረኮዘ ቢሆንም ዛሬ ዛሬ ግቢ ወደ ማህበረሰብ ተመልሼ ለእኛ መሰረታዊ የሆኑ ነገሮችን መፈተሽና አስተዋጽኦ ማበርከት ነው በማለት ለሀገሯና ና ለማህበረሰቧ ያላትን ክብርና ፍቅርም ትገልጻለች ውድ የተከበራችሁ የሁሉ ዴሊ ቤተሰቦቻችን ስለ ኢትዮጵያዊ ዶክተር አዋባ ያደረስናችሁ መረጃ ይህን ይመስል ነበር እንግዲህ ይቺ ድንቅ ተመራማሪ እንዳለችው ሀገራችን ኢትዮጵያ መታ በዚሁ ዘርፍ ሀገራችንንና ማህበረሰባችንን ወደ ተሻለ ለውጥና እድገት እንደምታሸጋግር አንጠራጠርም የዛሬውን አበቃን በቀጣይ ለእናንተ የሚያስገርም የሚያዝናናና የሚያስተምር እንዲሁም ደግሞ ለእናንተ ይጠቅማሉ ብለን ያሰምናቸውን መረጃዎች ይዘላችሁ ቀርባለን ቪዲዮን ላይክ ቻናሉን ሰብስክራይብ በማድረግ የደውል ምልክቱን መጫኑን እንዳይርሱ በቀጣይ ቪዲዮ እስከምንገናኝ በያላችሁበት የአለም ዳርቻ ሁሉ ሰላማችሁ ብዝት ይበል